مريوج حاولت بسم الله الرحمن الرحيم وبه نستعين على امور الدنيا والدين والصلاه والسلام على من بعث بيده السيف رحمه للعالمين اخوكم في الله عبد الوهاب حفظني ورعني واياكم احبائي في الله هاولت سنم اوت ለምን ተጀመረ እስክንበል መጀመሪያ ይህንን ለማየት ሲሞክር የኖህ ህዝቦች በፊት ከኖህ ህዝቦች በፊት ከነበሩ ሰዎች ጥሩ ስነ ምግባር የነበራቸው ጥሩ ኢማን የነበራቸው ጥሩ ሙስሊሞች የነበሩ ጥሩ የሚያስተዳድሩ የነበሩ ህዝብ የሚወዳቸው ለህዝብ ያደሩ ለአላህ ያደሩ አምስት ሰዎች ነበሩ ሞት አይቀርና እነዚህ አምስት ሰዎች ወደን ሽዋዕን የቁሰን ወየዑቅ ወነስራ የሚባሉ አምስት ሰዎች ሞት አይቀርምና ሞቱ ማለት ነው ህዝቡ በጣም አዘነ በጣሚ ይወዳቸው ስለነበር ጥሩ ደጋጉ ሰዎችም ስለነበሩ ማለት ነው። እንዳይረሱ ተብሎ ትምሳል ሀወል ተሰረላቸው ከጊዜ በኋላ ትርጉሙ ስቶ አላህ ተረስቶ እነሱን ማምለክ ተጀመረ ከዚያ ነቢላህ ኖህ ለ ሰላም ልኮ የሆነውን ሁሉ የታወቀ ነው ወደ እና ዋናው ምንድን ነው ሀወልት የሚሰራለት ጥሩ ተግባር ጥሩ ሰነ ላለው አካል ነው ማለት ነው የአገራችን መሪዎች ከሞራላቸው ነው ከጥሩ ተግባራቸው ነው ከጥሩ ስራቸው ነው አገር ስላሳደጉ ነው ፍትህ ስላወረዱ ነው ምን ስላደረጉ ነው ዮሐንስም ይሁን ቴድሮስ ምን ይሁን ኃይለ ስላሴ መለስም ይሁን አቢይ አህመድ ለነዚህ ሀውልት እንስራላቸው ቢባል ምንድን ነው? መለኪያቸው ነው? ስራቸው ነው? በምን መስፈርት ነው ሀውልት የሚሰራላቸው በምን መስፈርት ነው ምን ስላደረጉ ነው ምን ስለሰሩ ነው ከሙስሊሙ ጋር የነበራቸው ጥላቻ ወይም የነበራቸው የሰሩት ግፍን መከራ ኦኬ እነሱ ካፊሮች ስለሆኑ ሙስሊም ጥላታቸው ስለሆነ ሊባል ይችላል ለክርስቲያኑ ምን አደረጉለት ነው ይኔ ጥያቄ እነዚህ አሁን የሚያለቅስላቸው ያለ ዮሐንሴ ቴድሮሴ ምንልኬ ሀይሌ እያለ የሚያለቅስላቸው ያለ ሚዘፍንላቸው ያለ ግጥም የሚያደርግላቸው በስማቸው ኤርፖርት ሚሆን ምናምን ሁን ሲሰየም ወይ ሀወልት ያ ድንጋይ በሱ ምስል አድርገ ማስቀመጥ ብቻ አይደለም ግጥም ሊሆን ይችላል ስነ ጽሁፍም ሊሆን ይችላል ኤርፖርት በእነሱ መሰየም ሊሆናል እንደ አሉላ አባ ነጋ መቀሌ ኤርፖርት አራተኛ ዮሐንስ አክሱም ኤርፖርት ምንሊክ ምናምኔ ይሄ የሁሉ ሀውልት ነው ኦኬ ምን አደረጉ ምን አደረጉ ለክርስቲያኑ ህብረተሰብ ምን አደረጉ እነዚህ ሰዎች ምን ሰሩ አስተማሩት ከድህነት እንዲወጣ አደረጉት ብልጽግና አሳዩት ያው ኢትዮጵያ የምትታወቀው በድህነት በልመና በቁምጥና በሞጀሌ በምናምን ነው በቃ የድህነት መጣሪያ በሙሉ ኢትዮጵያ ውስጥ ይገኛል ከድህነት የሚመጣውን መጥሪያ በሙሉ ኢትዮጵያ ውስጥ ይገኛል በሽታው ስደቱ ምናምኑ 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 ለእነዚህ በምን መለኪያ ነው ሀውልት የሚሰራላቸው ስላዳህዩን ስላደነቆሩን ከዓለም ስትጀመር የተጀመረችውን አገር ኢትዮጵያ ከዓለም በታች ስላኖራት በጣም የሚገርምኮ እኮ ነው ምንድን ነው ኢትዮጵያ ምንድን ነው አገር የሰራ ምን የሆነብሽ እንትን ሆነ የሚባል ነገር አለ የሚሉት እነሱ በቃ ይህች የምትባል ነገር ላልሰሩ ስለ ተዋጉ ተዋግተው ምን አደረጉ ጣሊያን አሸነፉ ጣሊያን አሸነፈ ጣሊያን መለመን ምንድን ነው ጣሊያን አሸነፍ ነው ግን ድርቅ ይዞን ከጣሊያን ምንለምን ከሆነ ማሸነፋችን ምንድን ነው ትርጉሙ በዓለም ለመጀመሪያ ጊዜ ነጭ ያሸነፈ አሉላ አባነጋ ዮሐንስ ምንሊክ ቴድሮስ ምናምን ታዲያ እነሱን አሸንፈ እነሱን ምትለምን ከሆነ ማሸነፍህ ሞሞትህ ምንድን ነው ትርጉሙ ዋይዳይ ለምን ትሞታለህ እንዲህ ከሆነ አሸንፈህ አገር ማታቀና ከሆነ አሸንፈህ አገር ማታንጽ ከሆነ አሸንፈህ ማትበለጽቅ ከሆነ ዝም ከነሱ ጋር በሰላም ለምናት ነሩ ምን አሞተ ምን በአፀ መለስ ጊዜ ሀወልት ሊሰራ የአፀ ዮሐንስ መቀሌ እንትምለ የትግራይ ሙስሊሞች ተቃውመው እንዲቆም አድርገውታል አሁንም አሁንም በተንቤን ሙስሊሞች እንዳይጦሉን ብለን የዮሐንስ ሀወልት ከመስራት ወደ ኋላ ብለው ያው ባለሀብቶች በጣም በሀብት የበለጸጉ ሰዎች የዮሐንስ ሀውልት ለመስራት ታችና ቀናይ እያሉ ነው ምንድነው ሃ ዮሐንስ ምንድነው ያደረገላት ለትግራይ ምንድነው ይሰራላት ምን ሰራላት ከድህነት አልፎ ከቁምጥና አልፎ ከልመና አልፎ ከስደት አልፎ ከድንቁርና አልፎ ከዮሐንስ ያገኘችው ነገር አለ የተገኘ ነገር አለ ከዮሐንስ ተው ለሙስሊሙ ተውት ለሙስሊሙ ያው ህዝብ ጋር ተጣላ ሙስሊም ጋር ተጣላ ከወሎም ሊያልፍ አልቻለም ያው ጀዛውን አግኝተዋል በወቅቱ ዋጋው አላ ሰጠታል ያለ ራስ እንዲቀበር ሆነዋል መቃብር ሜት እንዳለ እንዳይታወቅ ሆነዋል። ከዚህ የበለጠ ውርደት የለም በአዱኒያ ያለ የአራው ሌላ ነገር ሆነው ግን ለክርስቲያኑ ምን አደረገ ነው ዋና ያቄ አሁን ይሄ የሚያለቅስለት ያለ የሚገጥምለት ያለ የሚዘፍለት ያለ ትግሬ ምን ስላደረገልህ ነው ብትሎ ምንድን ነው አሊያን አሸነፈ ይላል ኦራ አንድ አንድም ያሸነፈ ይላሉ። ማህዲዎች አንገቱ ቆርጠው ወስደው ሲያበቁ በቃ ድርብሽን ያሸነፈ ብለም ይገጥማሉ አጅብ እኮ ነው በጣም ነው የሚገርመው አሸንፎ ምን ሰራ ነው ዋና ጠያቂው ተዋግቶ አግኝቶ ምን አደረገ ነው ድህነት ላይ ጥሎኝ የሚሄድ ከሆነ ምን እንደሚጠቅመኝ ቴድሮስ ምን አደረገላት ለኢትዮጵያ እንዲያውም በሁለቱ ሃይማኖት የተከለከለ ስራ ነው ሶርቶ ነው ራሱ ነው የገደለው ሶሳይት ነው ያደረገው ራስ መግደል በሁለቱ ሃይማኖት የተከለከለ ነው በምን መስፈርት ነው አሁን ለዮሐንስ የሚገጠምለት ለቴድሮስ የሚገጠምለት ምን ስላደረገ ምን ነው ሴንትራል ኢትዮጵያ መሰረተ ኦኬ ምን ሆነች ምን ምን አደረገላት ይህቺ በሙስሊሞች ደም ተጨማልቃ የተገነባቸውን ኢትዮጵያ ዮሐንስ አንድ ሊያደርጋት ይሞክር ነበር ቴድሮስ አንድ ሊያደርጋት አልተሳካላቸውም አልተሳካላችሁም ምን ተሳካለት እና ምን አደረገላት ምን ብልጽግና መጣ ምን ከደህነት ህዝብ ወጣ ወይ ከድንቁርና ህዝብ ወጣ ወይ እስከ ኃይለ ስላሴ እስከ መንግስቱ እስከ አፀይ መለስ በድህነት የምታወቅ አገር አለችም ወይ በድንቁርና የምታወቅ አገር አደለችም ወይ ለዚህች አይነት አገር ለገነቡ ሀወልት ቆሙላቸው ሲባል ትንሽ እፍረት አይሰማንም ትንሽ እፍረት አይሰማንም ሙስሊሞቹን ያደቀቀ ሙስሊሞችን ይሄ የማይባል የሞራል ተጽዕኖ የፈጠረ ሙስሊሞቹን እንዳይነሱ ያደረገ አጼ ኃይለስላስ አሁን ሀወልት ሲሰራለት የሚገርም ነው ሙስሊሙ ምንም አላለም አያቅማ ታሪክ ምን ያድርግ ያስተማረው አካል የለማ ነጭ ማይንድ ነጭ ወረቀት የፈለግከው ነገር እንደምትጽፍለት ይህ ነው የሆነው ማይንዳችን ብሌን ነጭ ነው የፈለጉትን አይዲያ ያስገቡ ሪክሩት ያደረጉት የፈለጉት ቢያደርጉ አይቃወምም አያቀማ ምን ያደርግ ሌላው ትንሽ መቀሌ እንዲሰራ የነበረ የአክሱም ሐውልት ትግራይ ሙስሊሞች ሲያቆሙ ተምቢያን የነበረውም ለጊዜው እንዲቆም ሲያደርጉ የአዲስ አበባ ሙስሊሞች ምን ምን ሆኑ የታ የኃይለ ስላሴ ታሪካ ሀውልት ቢፈቀድ ኖረ በእስልምና እንዲያውም ያ እየገደለ የሰራ እያሰረ የገነባ ጥርስ ጥፍር እየነቀለ ብልት ሃይላንድ እየንጠለጠለ የሚገርፍ የነበረው ግን በሌላ በኩል ደግሞ የሚሰራ የነበረው መንገድ የሰራ ኤሌክትሪክ መብራት ያመጣ እርሻ ያመጣ ግቤዎችን የገነባ አባይን የደፈረ መለስ ቢሰራለት ይሻል ነበር ከኃይለ አትሊስ እሱ ይሄ ስንት ግፍና መከራ እያሳየ ይሰራ ነበር እነዚህ እኮ መለስ የሰራው ግፍና መከራ በሙሉ እየሰሩ ሳያስ አገር ሳይገነቡ የሄዱ እኮ ናቸው ይህች የምትባል ግንባታ ያላደረጉ ሰዎች እኮ አሁን ሀይለ ና ቴድሮስ ዮሐንስ ምናምን ሀውልት የሚሰራላቸው ያለ ይቺ ብዙ ዩኒክ የሚያደርጋት ነገር አለ የሰራላትታ ያልሰራላት ትወዳለች መሰለኝ በጣም ዩኒክ የሚያደርጋት ነገር አለ እና ወይ በዚያም ሆነ በዚህ የኢትዮጵያ መሪዎች እስካሁን ላሉ ሀውልት የሚሰራላቸው የሉም ቂሞኞች ናቸው ቴድሮስ የኮሶ ሸያጥ ምናምን ይባል የኮሶ ሸያጥ እናት ብሎ ይጠራ ስለነበር ስልጣን በያዘ ጊዜ እነዚያ በሙሉ ሀብታሞች የድሃል ስለነበረ ኮሶ ያጠጣ ይገድላቸው ነበር ይባላል ቂም ኮ ነው ይሄ ቂም ነው ይሄ ሌሎቹም ሙስሊሞች እንዳይነሱ ሙስሊሞች እንዳያድጉ ሙስሊሞች አገር ቤት ያሉ እዚያ አገር ያሉ ህዝቦች ካላደጉ አገሪቷ እንዴት ነው የምታድገው ከአምሳ ስሳ አምስት በላይ ያለው ህብረተሰብን አድህተ ከጥቅም ውጭ አድርገህ ከስራ ውጭ አድርገህ እንዴት አድርጎ ነው አገር የሚያድገው ስለዚህ ከነዚህ ቂሞኞች መሪዎች አሁንም ቢሆን ቂሞኞች ናቸው የሚሞጥ ያሉ ልጆቻቸው ልጅ ልጆቻቸውም ቂሞኞች ናቸው ከቂም ያልጸዳ መሪ የላት የሚቻ ስለዚህ ሪ ኮንስትራክት መደረግ አለባት የቻ እንደገና መሰራት አለባት ይቻገር ሊያልፍላት ከሆነ በግልጽ የድሮ መሪዎቻም አሁን ያሉ መሪዎቻም ተወግዘው ተወግዘው ለሁሉም የሚበጁ መሪዎች መምጣት አለባቸው እስኪ ከቄም የተነሳ ዝም ብሎ ተንኮል በኢህደግ የነበረው ተንኮል እስክ ኢህደግ ብሔርና ብሔረሰቦችን ያካተተ መንግስት መስረታለሁ ብሎ አራት ብሔሮች አማራ ኦሮሞ ሳውዞች ትግሬ ምናምን ብሎ ሌላ አምስት ሞቶ በሞቶ ሙስሊም የሆኑ ብሔር ብሔረሰቦች አገለለ በአጋር አስቀመጠ ፉል መንበር ሽብ ሊሰጥ አልፈለግም። ለምን አውቶማቲካሊ የኢትዮጵያ መንግስት ዶሞኔት የሚያደርገው ሙስሊም ሊሆን ነው እንደዚያ ካደረገ ተንኮሏቸው ወጣቶች ሆነው ቢመጡም ከተንኮል የጸዱ አይደሉም ዳስ ፕሮብሌም ወጣቶች ሁነው ቢመጡ ከተንኮል የጸዱ አይደለም አራት አምስት አመት ፉል መንበር ይሰጠን ብለው ሲከራከሩ ኖሮ አሁን አንድ ወጥ ድርጅት ይመሰረታል ሌሎች ብሄር ብሔረሰቦች ሙስሊም ብሔረ ብሄረሰቦች ያሉበት ብሎ ደግሞ አጸይ ጠቅላይ ሚኒስትር አቢይ አህመድ አናውስ አርገዋል ዋይ ለምን ድሮ በነበረበት መንገድ አይሄድም ለምን አምስቱ የኢህደግ ፉል መንበር ሽብ አይኖራቸውም እንዴት አርጎ ሙስሊም ዶሚኔት የሚያደርገው ፓርላማ ሙስሊም ዶሚኔት የሚያደርገው ድርጅት አገር ኢትዮጵያ የሚመራ ድርጅት ሊሆን አይችልም ይሄማ ታዲያ ምን ይሻላል አንድ ወጥ አንድ ወጥ ፓርቲ አርገን ወጣትና የተማረ አካል ከሁሉ ብሔር ብሔር ሰዎች ይመጣሉ ወጣት ኮት የእድሜ ባለ ጸጎች አገር አይመሩም አገር መምራት አይገባቸውም ለምን ወጣት ያ ቅድም ያልኩት ብላንክ ማይንድ ነጭ ወረቀት ፊሊን ኢን የፈለክበት በዚያ የተዘጋጁ ወጣቶች አሏ እነሱ መምጣት አለባቸው ከሶማሊያ ሶማሊያ ሊመጥ ነው ካፋር ሊመጥ ነው ከዚያ ሊመጥ ነው ከዚያ ሊመጥ ነው ተንኮል ነው ተንኮል ነው በይቅርታ በፍቅር እየሰበከ ተንኮል ደግሞ በዚያ ይሰራል አይጸዱም ከየቱም ይምጡ አይጸዱም አባቱ ሙስሊም ይሁን እናቱ ክርስቲያን ትሁን አባቱ ኦሮሞ ይሁን እናቱ ዳንጎ ከትግራይ እንጣ ኮሮሞ እንጣ ከዚያ እንጣ ምናምን ይምጣ በተለይ በዚህ ሀገር ያሉ ኢአማኖች ችግር አላቸው ችግር አላቸው ጸርተው አይጸዱም ጸርተው አይጸዱም እና ያቺ ሀገር ብዙ ይቀራታል በሰላም ልትኖር ከሆነች በለጽ ከሆነች ቅድም እንዳልኩት እንደገና መሰራት አለባት እንደገና ልትሰራ መላው ኅብረተሰቧ መላው ራስ በተለይ በሙስሊምና በክርስቲያን ያለውን ጋብ በትክክል መጥበብ መቻል አለበት ለሁለቱ እኩል መሆን አለባት። ካልሆነ ባቡሯ ከሄደች በኋላ ነገሩ በጣም ከባድ ሊሆን ይችላል ባቡራ ካመለጠች በኋላ ነገሩ በጣም ከባድ ሊሆን ይችላል ለሁሉ አይበጅም እና በዚህ አጋጣሚም እንደሌለው የምፈልግ ነገር እኛን ሙስሊሞችን ሲሆነ አሁን የኔ አውዲዮ ቪዲዮ ምናምን እንትን ኤዲት እያደረጉ በቃ ጦርነት ነው የሚያምኑ ሙስሊሞች ሌላ ምንም ያለ ጦርነት ሌላ ሌላ የሌላችሁ እናንተ አሁን እነዚህ መሪዎች በሙሉ የምታመጉሳቸው በጦርነት ነው አሸነፈ ተዋጋ አሸነፈ ተዋጋ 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 ነው ሰራ የሚባል ነገር የለም ሰራ የሚባል ነገር የለም እኛ ሙስሊሞች አንዋጋም አለግልም እንዋጋለን ምንዋጋ ምንድነው ኮራፕትድ ስርአት አፍርሰህ ኮራብትድ ስርዓት አፍረሰ ፍትሃው ስርዓት ለመመስረት ወሲላ መንገድ ነው ጦርነት የመጨረሻ ምርጫ ነው ግን ያ ኮራብትድ ስርዓት አፍረሰ ፍትሃው ስርዓት ለመመስረት ነው ለዚያ ነው አብዛኛው የዓለማችን ህዝብ በእስልምና ሲተዳደር የነበረው ለዚያ ነው መስቀሎኞች ክሩሴድ አንዲት አገር አላስተዳደሩም ሲዋጉ ኑረዋል ግን አገር ስቴብል አድርገው የገዙት አገር የለም ለምን ለፍትህ አይደለም የሚዋጓ እኛ ስንዋጋ ከተዋጋ ኃይል ብቻ ነው ምንዋጋው ከሲቢል ጋር እንዋጋም ዮሐንስ ሲቢል ጋ ተዋጋ ሲቢልን ገደለ ከወሎ ላልፍ አልቻለም መተማ ሂዶው ራሱን አስረክቦ በዚያ አጠፋ ያ ትንሽ የተሳካለት ምንልክ ነበር እሱም አለማዊ ግሎባል እንትንም ስለተቀየረ በወቅቱ መስቀሎኞችም በዚያ ጊዜ ይሄ መስቀላችን መደበቅ አለበት ከአሁን በኋላ በመስቀል ይዘን ስለምንዋጋ ሙስሊም ሁሉ እየተዋጋን ነው ምንም አይነት ነስር ልናገር አልቻልንም ስለዚህ ብለው መስቀላቸውን አስቀምጠው በኒፋቅ አገሪቷን ጦርነት ሲጀምሩ ነው አሁን የምናየው ያለ በአማኖች ያለውን ስርአት የምናየው ያለም በኒፋቅ የመጣ ነው እንጂ ክርስቲያን ሆነው ምስቀል ይዘው ግን ያቀኑት አገር የለም እኛ ሙስሊም ሆነን ግን ኪታባችን ይዘን ግን አገር አቅንተን ዓለም በፍትህ ስናስተዳድር እንሆናል በኢኮኖሚ በኤዱኬሽን በሄልዝ በሁሉ ነገር እንትበለጽ ጋር ጋናት ዓለም ትልቅ ሚና ተጫውተናል ናቱ ፍትሃዊ ጦርነት እናደርግም ፍትሃዊ ጦርነት ነው የምናደርገው ክሪሚናል ዋር የሚባል ነገር አናደርግም። በኢትዮጵያ ኢማም አህመድ ግራኝ አህመድ ብላችሁ የምትጠሩት አሁን ያማሳስላሉ በተለይ በጎንደር በዚህ በአማራና በትግራይ አሁ እሱም ቤተክርስቲያን ፍርሰዋል ዮሐንስም እንደዚህ አድርገዋል ቴድረሱም እንደዚህ አድርገዋል ብለው ላወላህ አይመሳሰሉም አይመሳሰሉም ሰማይና መሬት ኢማም አህመድ ለፍትህ የቆመ መሪ ነበር ኢማም አህመድ ተዋገ ሀይሉ ነው የገደለው ኢማም አህመድ ተዋጊ ሀይሉ ነው አመድ ጫው ያወጣው ሰራዊት ድንግል ሰራዊት 8 ምናምን ሺ ለ12500 ነው የገጠመው አንድ ሙስሊም ለ18 ካፍር ነው የገጠመው ለተዋጊ ኃይል ነው በስድስት ሰዓት ስደተኛ አደረገው ይህ ነው ይሄ ነው መብዛት ምንትን ማነስ አይደለም ጥቂት ሆነህም ብዙዎች ታሰንፋለህ በኢማን ተዋጊ ኃይሉ ነው ያሸነፈው ቤተክርስቲያን አቃጠለ ይለዋል ቤተክርስቲያን በወቅቱ ግምጃ ቤት ነው መስራ ቤት ነው ቤተ መንግስት ነው ታዲያ አገር ከያዝ ከቤተ መንግስት ቋጥራለ ሰውዋት ከዚያ ነው ሪክሩት የሚደረገው ከዚያ ነው ደሞዚህ የሚከፈለው ከዚያ ሁሉም ግምጃ ምጃ ቤቱ ወርቁ ምናምን እዚያ ላይ ነው ስለዚህ ቤተ መንግስት ነው ያፈረሰው እንጂ ቤተ እምነት አይደለም የገደለው ደግሞ ተዋጊ ኃይል ነው የገደለው እናንተ አቸላችሁትም ያው ፖርቱጋል አምጣችሁ ነው ስራችሁን የሰራችሁ ማለት ነው ባይዘወይ አንድ በዚያ በዚች ለሳጥራት ነገ ሁሉ ሁሉ ፍከራችን ኢትዮጵያ ጅግንነት ነው ጦርነት ነው እንጂ አገር አለማን አገር እንትና አደረግነው ምናምን ይለም እና አንድ ፓይሎት በደርግ ግዜ ከኤርትራ አምልጦ ወደ ሱዳን ገባና በአሊኮፍተራን ይዞ እና ወደዚህ ስፔሻል ኬዝ ወደ አሜሪካ መጣ እና ከኔ ጋር ነበረ አሁን እንዴት ተሰብስበን ምንድን ነው ጣሊያን አለ እንግሊዝ አወጣው እንግሊዝ መጣ ነው እንትን የገላገላቸው ሶማል መጣች ኮሪያ ማነው ኩባ ወጣው ይግንነት የት ላይ ነው ብለው እንትን ሲል ብዙ አማራዎች ትግሬዎች ነበር ሊወልት ነው ያለው ነው እና ለኢማም አህመድ በራሳቸው አልቻላቱም ፖርቱጋል ለምጣቸው ነው እንትን ያደረጋቸውት ማለት ነው ስለዚህ እኛ ስንዋጋ መጀመሪያ ላስ ሪሶርስ የመጨረሻ ምርጫ ነው ዳዕዋ ለማድረግ በሰላም እንትን ለማስፋፋት በሰላም ፍትህ ለማድረግ በሚያቅትህ ጊዜ ያ አጥር የሆነውን ተዋጋ ሀይል ያ አጥር የሆነ የታጠቀ ሀይል እሱን እሱን ብቻ ማፍረስ ነው እንስሳ እኳ አትገልም ቅጠል አትቋርጥም ለዓለም ሚሊታሪ ሳይንስ ያስተማርነንኛ አሁን ሚሊታሪ ሳይንስ ጠፍቶባቸው ህዝብ ሲያፈርጡ ህፃናት ሲገድሉ ሴት ሲገድሉ የሚውሉ ያሉ እኛ ግን በጣም ሳይንሳዊ ሚሊታሪ ሳይንስ በተሞላ ሳይንስ በተሟላበት ሚሊታሪ ነበር ስናካሄደው የነበር አሁን ምናያት ያለች አለም እኒ ስለዚህ አሁንም በኢትዮጵያ በጣም ሊፈነዳ የፈለገ ጥያቄ አለ የሙስሊሞች ጥያቄ ይህንን እልባት ቢያገኝ ጥሩ ነው ከመፈነዳቱ በፊት እልባት ካገኘ አገሪቷ የመበልጸግ መንገድ ልታገኝ ትችላለች በሽወዳ የሚሆን ነገር አብቅተዋል አሁን የምሸወድ ህብረተሰብ የለም ስለዚህ ሽወዳ ይቅር ጨርሻለሁ አኮኩም ፊላህ ዓብደልዋሃብ حفظني ورعني وإياكم السلام